ይልዲሽካ ሳይው የሆነ ስሜት እየተሰማኝ ነበር ቅድም። ዲሽካ ብርቁ ነው አይደለም? ነገ ባንኩም ታንኩም ይህ ትውልድ የሚፈጥረው ስርዓት ነው የሚሆነው። ይህ ትውልድ የሚመራው ህዝብ ነው የሚሆነው። ከ 20 ዓመት በፊት ላለፉት 32 ዓመታት ማለት ይቻላል የቤተሰቦቻችን ጓዳ እየተበረበረ የቤተሰቦቻችን ጎታና ጎተራ እየተፈተሸ ያልተወሰደ ቁመ ጠብቀኝ፣ ያልተወሰደ ሚኒሽር፣ ያልተወሰደ ወጨፎ፣ ያልተጋዛ አብራራው የለም። ወደ ጠላቶቻችን ካምፕ የአባቶቻችን ሚኒሽር ወሰዱ። እኛ ልጆቻቸው ጠላቶቻችን ጉሮሯቸውን አንቀን ዲሽካ ተቀበልናቸው። ገና ታንኩን እንቀበላቸዋለን። ይህን ትውልድ ሳየው የአመድ የነፉበት የአባቶቻችን መንፈስ መመለሱ ብቻ አይደለም የሚያስደስተኝ፣ የነጠቁንም መሳሪያ ጭምር የተቀበልናቸው። አማራ በስነ ልቦና ታጥቋል። ያጣውን መሳሪያ እንደገና እጁ አስገብቶ በመሳሪያም ታጥቋል። ኤኒዌይ ይህ ሁሉ እዚህ ከፊት የማየው ጀግና በእርግጠኝነት ዘሩ ቢቆጠር 99% ወይ ባድዋ ጊዜ ወይ በማይጨው ጊዜ ወይ በአርበኝነቱ ዘመን በጀግንነት የተፋለመ አያት ቅድመ አያት ያለው ነው። የዘንዶ ገደል እባብ አይመትርም ይባላል። ዝም ብሎ ጀግና ይፈጠር። ያ ካልሆነም ይተርፍ 1% ካለ ምናልባት በዚህ ዘመን ራሱን እየፈጠረ ያለ ጀግና ይሆናል ማለት ነው። አንድ ቦታ ላይ ጀግንነት ስለሚጀምር የዚህ ሰው ጀግንነት በዲኤንኤ ወደ ልጆቹ የተላለፈ የሚቀጥል ይሆናል ማለት ነው። ይህ ትውልድ የናበረ የማም ልጆች ነው። አብረይማም ነዳው እንደላም ይባል ነበር አይደለ? ምድጃ ዳር ተቀምጠህ አብረይማም ጠላትን እንዴት እንደላም እንደነዳው ስትሰማ አድገህ እጣ ፈንታ ጠላትን ከመንዳት ውጭ ምንም እኮ ሊሆን አይችልም። ለዛ ነው ጠላትን እንደላም እየነዳ ነው ያለን። ይህ ትውልድ የብዙ ጀግኖች እና የኢየሱስ ፍላቴ እና እያሌው መኮንን ማረጋቸውን ልተው ብዬ የማይገባውን መግራዝማሽ ከፊት ይኖረዋል፣ የማይገባው ቀኛዝማሽ ከፊት ይኖረዋል። በፍጹም ክብሩን የማይመጥነው ፊታውራሪነት ከፊቱ ይኖራል። የምጠራላችሁ ጀግኖች የትውልድ የእንደ ቢትወደድ መንገሻ ጀንበር የዛ ጀግና ልጅ ነው። ሰሞኑን የጎንደር ወንድሞቻችን የሰሩትን ጀግንነት ሰምታችኋል አይደለ? አይደለ? ያልሰማችሁ ጠይቁ። እነዛ ጀግኖች አያሌው ብሩ ልጆች ናቸው። ምንድነው የሚባለው? ዶሮ እንቁላል እንጂ ያጥልም ወተት ያያሌው ብሩ ሀገር እንዴት ነው ዳባት ይዘፈናል አይደል? ወይም ወደ ዘፋኝነት ተቀየርኩ መሰል እንጂ ይታሰራል እንጂ አይዋጥም ወርቅ ያያሌው ብሩ ሀገር እንዴት ነው ደባርቅ ይባላል። የእነ ራስ አሞራ ውብነ ልጆች፣ የእነ ቄስ ገሪማ ታፈረ ልጆች፣ የእነ ብሬ ዘገየ ልጆች ካልተሳሳቱ ብሬ ዘገየ ዝናሽ ታያቸው አያት ናቸው። በእውቀቱ ስዩም የሚባል አንድ ድንቅ ጸሐፊ እሳት አመድ ወለደ፣ ግን እንዴት የወይራ እሳት የወረቀት አመድ ይወልዳል ይላል። እንደዚህ ቤተሰቦቻችንና ጀግና ቅድመ አያቶቻችን የሚያሰድብ ልጅ ከመሆን ያድነን። የነዛ ጀግኖች ልጆች ሰሞኑን ታሪክ ሰርተዋል። ሆነ ብዬ ነው ያነሳሁት። በዚህም እዛም ጎንደር ሊታማ ሲሞክር ሰምታችሁ ይሆናል። ጎንደሮች ዝም አሉ? ጎንደሮች ማይነሱ ለምንድን ነው? ጎንደርን ከበው ጠላትን ያራገቡበትን መንገድ ብታዩት እጅግ የሚገርም ነበር። እጅግ የሚገርም እጅግ የተቀናጀ እጅግ የታቀደበት ለጠላት መሪዎች ለጠላት አዋጊዎች ፈተና የሆነ የውጊያ እቅድ ይዘው ገብተው ነው የአብይን ሰራዊት አመድ ሲያቅሙት የዋሉት። ስለዚህ ያነሳው ተቀናጅቶ መዋጋትን፣ ተናቦ መዋጋትን፣ በቀጠና መተሳሰርን፣ በመንፈስ መግባባትን፣ አንደኛው ለአንደኛው ሽፋን መስጠትን፣ እንደ ወንድም አብሮ መዋጋትን፣ አብሮ መውደቅን ልንማርበት የሚገባ እጅግ ታሪካዊ ውጊያ ስላደረጉ ነው አሉ ነው አንድ አዘዝ ሎዛ ማርያም አካባቢ የተማረከ የአብይ ሰራዊት ወይም የሰራዊት አባል ወይም የአብይ ሚሊሻ
دمبيانا فوغراي لا ماغرنو وتت وتت بي مموت يمنو علالو ناغاش مسافنت كما روقمو صيمون يلاغا مشملا لا ووقا فوغرا دورو نو አይደለም ሽፍንፍን አገሬ ግልጽ ነው በለው ይላል ሌሎች ጀግኖች አገራችን ጎንደር መልሶ አገራችን ጓያችን ይሰብራል እንኳን ጥይታችን ይያሉ ካንድ ካምፕ ብቻ መቶ ምናምን አስከሬን ያወጡ የጠለ ዲሽቃ ማርከዋል ብሬን ማርከዋል መትረጅ ስባ ማን ነው ስናይፐር ማርከዋል ጠላቶቻችን የአማራን ጥልቅ ሴትና የአማራን ባህል የአማራን ታሪክ ስለማያውቁ አማራ ዝም ሲል አማራ አንገቱን ደፍቶ መሬት መሬት ሳያሸነፉ ነው የመስላቸው ሞኞች ናቸው አማራ ዝም የሚለው አማራ አንገቱን ደፍቶ መሬት መሬት የሚያየው ይህን ከፊት የቆመ ጠላት ግንባሩን ልበሉ ወይስ ሆዱን እያለ እያሰላሰለ ነው እንጂ ተሸንፎ አይደል አማራ ሲጥል እንጂ ሲታገል አይታወቅም ለዛ ነው የተኛን እንደመሰላችሁ ባፍንጫችሁ አቆምናችሁ እና በኩራት እየተቀምጠን እየተያየን ያለው ብዙ ስናገር የኖርኩ ሰው ነኝ ብዙ እየተናገርሁ ነው ያለሁት ብዙ ተናጋሪ ወንድሞቼ ከፊት ተናግረዋል አላስረዝምም አንድ አደራ መላችሁ ግን ቀድሞ እንደሚያስረስም ሲያነሳው እንደሰማሁት ወንድሞቼ ተቃዋሚ ሆኖ ድልድይ መስበርና መንግስታዊ ኃላፊነት ዘባ ኃላፊነት ወስዶ ድልድይ መገንባት ፍጹም የተለያዩ ነገሮች ናቸው አሁን የድልድይ ሰበራ ምራፉን ይያልፍ ነው የድልድይ ግንባታ ምራፉ ላይ ነው ያለ ነው ቀድም ህዝብ የመምራት ህዝብ የማስተዳደር ኃላፊነት ላይ ነን ሲላቸው የነበረው አስረስሱን ይመስለኛል ተቃዋሚ ሆነ በአምስት ደቂቃ የሰበርከውን ድልድይ መንግስታዊ ኃላፊነት ወስደ ህዝብ እየመራ በአምስት ዓመት ላይ ተገነባው ትችላለ በፍጹም ጥንቃቄ ይህን ህዝብ እንምረው ደጋግም የምለው ይህን ነው አንድ ባለጌ ከመካከላችን ስተት ከሰራ ወይም ተመሳስሎ ገብቶ ስተት ከሰራ ወንድሞቻችን የሞቱበት ወንድሞቻችን የቆሰሉበት ወንድሞቻችን የደከሙበት ወንድሞቻችን የለፉበት ትግል በረሃ ነው የሚበለው ዝም ብሎ ተራ መሳሪያ ተሸካሚ ታጋዮች አይደላችሁም እናንተ በዚህ ትግል ውስጥ አንድ የቀየር ነው አመለካከት አንድ የለወጥ ነው መሰረታዊ ይጊታ ፋኖ ሲባል ክላሽ ወይ ወጨፎ ወይ መትረጊስ ወይ ስናይፐር ተሸክሞ የሚዞር ተራ መሳሪያ ነካሽ እንዳልሆነ አሳይተናል ግቡን የሚያቅ ለምን እንደሚታገል የሚረዳ መዳረሻውን የሚያቅ የፖለቲካ ንቅናቄ ጭምር ነው ይህ ፋኖነት እንቅስቃሴ እንጂ ጠላቶቻችን ሊሉት እንደሚፈልጉት እናንተ እኮ የችግር ጊዜ ወታደር የሰላም ጊዜ አርሶ አደር ናችሁ ይሉናል ምን እያሉን መሰላችሁ ጠላት ሲመጣብን ኑና ተዋጉልን ሙቱልን ጠላትን አሳፍራችሁ ከመለሳችሁ በኋላ ከሞት የተረፋችሁት ሂዱና ሞፈር ቀንበራችሁን አንሱ ነው አራሽ ተኳሽ ቀዳሽ እያለው ሞካሽናል ኦፍኮርስ ነን እናርሳለን ገበሬዎች ነን የገበሬ ልጅ ነን እንቀድሳለን የካህናት ልጆች ነን ካህናት ነን እንተኩሳለን የነፍጠኞች አርበኞች ልጆች ነን ግን ነጋሽም ጭምር ነን እናንተ ራሱ እናንተ ተኩሱ እናንተ ቀድሱ ግንኛ እንንገስ አይሰራ ምን ተኩሳለን እናርሳለን እንቀድሳለን እንነግሳለን ጭምር ይሄን ባምሯቸው ያዙ በርቱልኝ በጣም አጭር ጊዜ ግን ጠበቅ ያለች አጭር ጊዜ እናት የምትቀረን እሷን በፍጹም መንፈስ በፍጹም ወንድማማችነት በፍጹም ወንድማማችን በፍቅር ተደጋግፈን ተመካክረን እንጨርሳት የህዝብን ነገር ግን አደረ እዝ ውሻውን ሽጦ ቀበሮ ሊገዛ ይችል አይገባም እዚህም ዛም ሰማቹ አንዳንድ ነገሮች አሉ እዚህም ዛም ተደረጉ የሚባሉ ምን ሰማቹ አንዳንድ ጉዳዮች አሉ እነሱ ላይ ተነካቂ ይደረግ አሁን ዝም ብሎ መሳሪያ ተቋሾች ብቻ አይደለንም መሳሪያም የተቆሱ ሰዎችንም እናስተዳድር ሰዎች ነን አራሾችንም እናስተዳድር ሰዎች ነን ቀዳሾችንም እናስተዳድር ሰዎች ነን ምንመራ ሰዎች ነን አራያ ሆነን ለመምራት እንሞክር በርግጠኝነት መነግራችሁ ይሄን የቀረ መራ በድል በኩራት በክብር እንወጣዋለን አመሰግናለሁ እንደምን አላችሁ እንዴት ናችሁ
በጣም ደስ ብሎናል ስላገኘናችሁ በብዙ ምክንያት እናንተም እድለኞች ናችሁ እኛም እድለኞች ነን በነገራችን ላይ ቀድም ወንድሞቼ ተናግረውታል እኔ ይሄንን ስርዓት ያሸነፍኩት ከረባቴን አውልቄ ይሄን ጥቁር ክላሽ ያስኩቀት አሁን ስርዓቱን አሸንፈናል ምን እንነጋገረው ስርዓት ስለመገንባት ነው እርግጠኛው ነኝ ነው የምነግራችሁ ይሄን ሲባል እንደነበረው ከሁለት አመት ከሶስት አመት በፊት ይሄንን ሐሳብ ይዘን ስንመጣ እንደብድ ተቆጥረን ነበር መካሪ የላቸውም ወይ ተብለን ነበር እኛ ግን ህልም ነበረን ህልሞቻችን ደግሞ እናንተ ናችሁ ስለዚህ እናንተ እንደዚህ ኃይል ገንብታችሁ እንደዚህ ሆናችሁ አውቃለሁ ከፊሎቻችሁ ደክማችኋል ከግዳጅ መልስ ነው የመጣችሁ ሌሎቻችሁም ግዳጅ አለባችሁ ነገር ግን እኛም እናንተን ስለምናከብር እናንተም ስለምታከብሩ ነው ግዜ ወስደን እየተነጋገርን ያለነው ስለዚህ ይሄንን ኃይል ከማየት በላይ አሸናፊነት የለም ደማቅ ታሪክ እየጻፋችሁ ነው በጣም ብዙ የሚገራርሙ ነገሮችን ነው በተለያየ ቦታ ስምሪት ስንሰጥ ስናስተባብር የታዘብነው ነገር የአማራ ህዝብ ኃይል ሲመሰረት አንድ ክላሽ ብቻ ነው የነበረው ለአንዳንዶቻችሁ እውነትም አይመስልም የኔ ክላሽ ነው አዎ የአርበኛ ዘመነ ካሴ አንድ ባለ አንድ እግር ክላሽ ብቻ ነው የነበረች ሌላ ምንም ነገር አልነበረም ዛሬ በእያንዳንዱ ጓዳ በብርጌድ ደረጃ በሻለቃ ደረጃ በትልልቅ የወታደራዊ አደረጃጀት ደረጃ ድሽቃ ሳይቀር ሌሎች ትላልቅ የቡድን መሳሪያዎች ሳይቀር ታጥቀን በማየታችን ምናልባት እንደኛ ህልማችሁ ኖራችሁ ለማየት እንዲያበቃችሁ ነው የምመኝላችሁ እውነት ለመናገር ሌላም እጅግ በጣም ብዙ ታሪክ መናገር ይቻላል ይሄ ለብሻው የምታዩት ዩኒፎርም የአማራ ህዝብ ኃይል ዩኒፎርም ነው አንድ አመት አካባቢ ይመስለኛል የህግ ማስከበር ዘመቻ በተከፈተ ጊዜ ከ3 ከ4 ሚሊዮን ብር በላይ ዋጋ ያለው ከ1000 በላይ ከስክስ ጫማዎች ከ1000 በላይ እንደዚህ አይነት ዩኒፎርሞች ሌሎች ወታደራዊ ቁሳቁሶች ከስቶር ተወስዶብን ነበር ይሄ ዘራፊ ስርዓት ተገዳዳሪ ኃይል ተፈጠረብን በሚል ምክንያት በተከፈተብን ዘመቻ አንድ አመት ባልሞላ ጊዜ ውስጥ ከባህር ዳር 9ኛ ጣቢያ ማርከን ነው የለበስነው እንኳን የዚህ ትውልድ አካል ሆናችሁ ብቻውን እንዳይመስላችሁ ቁሳቁሱን የመለስነው ከ8000 ጥይት ጋር ነው የተመለስነው የዚህ ታሪክ አካል መሆን እድለኝነት ነው በነገራችን ላይ ይሄንን ለማድረግ ጀግንነት ይጠይቃል የሆነ ተራራ ላይ አካል ያርነው የተማረከው ያውጊያም የተደረገው ባህር ዳር ከተማ ውስጥ አርበኛ ዘመነ ካሴ ባህር ዳር ልደታ ቁጭ ነው ያንን ኦፕሬሽን አድርጎ ያንን ጀብዱ ፈጽሞ የተወሰደብን ንብረት ለማስመለስ በኮሎኔል ደረጃ ያሉ በከፍተኛ የመኮንነት ደረጃ ያሉ የመከላከያ ሰራዊት አባላትን ለመማረክ እንደውሃ የረጋ መሪ ያስፈልግ ነበር ያ መሪ አርበኛ ዘመነ ካሴ ፊታችሁ ቆሞ ምታይ እድለኛ ናችሁ አልኳችሁ ለዚህ ብዙዎች ድምጹን ለመስማት ይናፍቃሉ እናንተ በአካል እየተወያያችሁ ለዛም ነው እድለኛ ናችሁላችሁ ዝም ብዬ አይደለም እኛም እድለኞች ነን እንደናንተ አይነት ጀግና ትውልድ ፊት ቆመን በመታየታችሁ እንዳልኳችሁ ነው ትግሉ እየተገባደደ ነው ፍርሃቱን አሸንፈናል ፍርሃት ለመገንባት ደግሞ ሌላ ባህሪ መላበስን ይጠይቃል ትግስተኛ መሆንን ይጠይቃል ህግ ማክበርን ይጠይቃል ህዝብን ማክበርን ያስፈልጋል እዚህ የደረስነው በህዝብ ድጋፍ ነው እዚህ የደረስነው ስላልተሳሳትን ነው አሁንም ከተሳሳትን ማንመለስበት ምክንያት ስለሌለ እያንዳንዳችን የምንፈጽማት ድርጊት እያንዳንዳችን በየጓዳው የምናደርጋት ድርጊት ትግሉን ወደ ኋላ የማትመልስ መሆኑን ህዝብ የማያስቀይም መሆኑን እርግጠኛ መሆን ያስፈልጋል መደማመጥ ያስፈልጋል መመራራት ያስፈልጋል እርግጥ ነው ስለተመራራን ስለተደማመጥ ስለተከባበርን እዚህ ደረጃ ደርሰናል ነገር ግን ከዚህ በላይ ኃላፊነት እየተሸከምን ስለሆነ በሚስመሯት እያንዳንዷ ቀጠና እያንዳንዷ ቀበሌ በየትኛውም ቦታ ህዝብን የሚያስቀይሙ ተግባር እንዳትፈጽሙ አደራላችኋለሁ አለመፈጸም ብቻ አይደለም በነገራችን ላይ እኛ ህግ እያስከበርን ነው በዚህ እየተዋጋን ያለው ዘራፊ ወመኔ ሰራዊት ከእናቶቻችን መቀነት ብር የሚፈታ ሀብል የሚያወልቅ ቀለበት የሚወስድ ዘራፊ ቡድንን ነው እየተዋጋን ያለው ህዝባችንን ነው እየተከላከልን ያለው ስለዚህ እኛ ህግ እያስከበርን ነው ማለት ነው ህግ እያስከበርን ነው ስንል
የኛ ጥንቃቄ ብቻ ሳይሆን ከኛ ጎን ሆኖ ከኛ መስሎ ህዝብ የሚያስቀይሙ ግለሰቦችንም የመቆጣጠር ትልቅ ኃላፊነት አለን። ትልቅ ኃላፊነት ህዝቡ በዚህ ደረጃ እንደንቁላል ተንከባክቦ ነው ያለው። ይሄንን መብቱን ይሄንን ፍላጎቱን ስለምናከብርለት ስለሆነ ከዚህ በላይ ኃላፊነት ስለሚኖርብን ትግሩን ከዚህ የበለጠ የማሻገር ኃላፊነት ስለሚኖርብን እንደዚህ ቀጠና ብቻ ሳይሆን እንደ አማራ ብቻ ሳይሆን እንደ ኢትዮጵያም ትልቅ ኃላፊነት ስላለብን አደራራችኋለሁ። በነገራችን ላይ ሌሎች በየረሰቦች ወይም ሌሎች የማህበረሰብ ክፍሎችም የፋኖን ትግል በከፍተኛ ጉጉት እንደሚጠብቁት በርግጠኝነት የምነግራችሁ ስለዚህ ትልቅ ኃላፊነት አለብን ከዚህ በኋላ እኛም እናንተም። ህጎች አሉ በውስጥ ባመራሮቻችሁ በኩል ከዚህ በፊት የተላኩ አሁንም እየተሻሻሉ የሚደርሷችሁ በመሪያችንም በኩል በሌሎች በሚመለከታቸው ሰዎች በኩልም የሚተላለፉ ትዛዞች ይኖራሉ። አጠቃላይ ኬላንም በተመለከተ የሚኖረን እንቅስቃሴ በተመለከተ እምናወርዳቸው አሰራሮች አሉ። ከነዚህ አሰራሮች ውስጥ ዝንፍ ማለት በዚህ ትግል ላይ ክደት መፈጸም ነው። በዚህ ህዝብ ላይ ክደት መፈጸም ስለሆነ ይሄንን ህግና አሰራር እንድታከብሩ ወደፊት እንድትመለከቱ ትልቅ እይታ እንዲኖራችሁ አደራላችኋለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ።